ሰላም ለእናንተ ይሁን ባለፉት ወራቶች ስናስተላልፍ እንደነበረው ሌስት ብሪንግ አር ባይብል ቱ ቸርች መጽሐፍ ቅዱሳችንን ወደ ቤተ ክርስቲያን ይዘን እንምጣ እንክፈተው እንኑረው እናካፍለው በሚለው አርስት የተለያዩ እንግዶችን ፓስተሮችን መሪዎችን ስናስተላልፍ ነበር እያነጋገርናቸው ነበረ ከነዚህ የሚያነሳቸውን ጥያቄዎች መካከል ለተሰጠ መጽሐፍ ቅዱስ ባላደራ ማን ነው ባላደራው ስለትውልዱ ምን እያስተላለፈ ነው ትውልድ ለእግዚአብሔር ቃል ምን ያህል ዋጋ ይሰጣል የሚሉትን ጥያቄዎች አንስተን ስንወያይ ነበር በዛሬ ዝግጅታችን አገልግሎት ከየት ይጀመራል መጽሐፍ ቅዱስ በቤታችን እንዴት እንክፈተው ለልጆቻችን ምን እያሳየ እናሳድጋቸው እነዚህና ሌሎችን ጥያቄዎች አንስተን ከእንግዳችን ጋር እንወያያለን የዛሬ እንግዳችን ለትውልዱ የሚራራ የብዙ ትዳሮችን ቤት ለመቅናት ምክንያት የሆነ ፓስተር ነው ፓስተር እንኳን ደና መጣ እግዚአብሄር ይመስገን ብራዘር ዳኒኔንም ስለጋበዝከኝ ጌታ ማለት ወዳለ እስቲ አስተዋወቅ ሰላም ለእናንተ ሁን ቅዱሳን ሁሉ በየቤቶቻችሁ ወርቁ ለገሰ ባላለሁኝ በእግዚአብሔር ምህረት ቤት ተሰርቶልኝ ሁለት መንፈሳዊ ልጆች የተሰጡን አራት ልጆች ደግሞ ከአብራኮቻችን እግዚአብሔር የሰጠን ደግሞ ጌታን እንድናገለግል ምህረት የበዛልንን መለኮት አለም አቀፍ አገልግሎት አለ በዛ አገልግሎት ውስጥ ሚዲያ አለ ቤተ ክርስቲያኖችንም እንተክላለን መጀመሪያ የተከልናት ቤተ ክርስቲያን በሲልቨር ስፕሪንግ ሜሪላንድ ትገኛለች ዋናው የአገልግሎታችን ቪዥን ኪንግደም ፋሚሊ ነው ስለዚህ ዋናው አገልግሎታችን የሚያጠነጥነው በእግዚአብሔር መንግስትና በትውልድ ዙሪያ ነው እስቲ የመጀመሪያ ጥያቄ በዚህ ብጀምርስ ሩጫችን ሁላችንም እንደተለመደው ሩጫለን እንሮጣለን ከትውልዱ ጋር እየተላለፍን ይመስለኛል እና ጊዜያችንን ገንዘባችንን ፍላጎታቸውን ለማሟላት እንሮጣለን እንዴት ነው ጊዜያችንን አመጣጥነን ልጆቻችንን ማገዝ የምንችለው በሁለተኛ ደረጃ በየትኛው እድሜ ላይ መጽሐፍ ቅዱስ ቤተሰብ ለልጆቻቸው ከፍተው ማስተማር አለባቸው ብለታስባል ታስባለ እግዚአብሔር ይመስገን አይ ቲንክ ጥያቄ በጣም ወሳኝ ጥያቄ ነው ሁላችንም እንሮጣለን ሁላችንም እንሮጣው ደግሞ ስኬት ወደምንለው ነገር በቃ ይሄን ባገኝ ረክቼ እኖራለሁ ይሄን ባገኝ ተደስቼ በሰላም እኖራለሁ ወደምንለው ነገር ነው የምንሮጠው ስለዚህ እያንዳንዱን ሰው መንገድ ላይ ያስቁመን ወደት ነው የምትሮጠው ብትለው ወደ ስኬት ነው የምሮጠው የሚል ይመስለኛል ግን ስኬት የምንለው ነገር ብዙ ጊዜ የተሳሳተ ይሆንና ሮጠን ሮጠን ዘመናችንን ሁሉ ገብረንለት ስንደርስበትና ስንጨብጠው ብዙዎች የሮጡለት ነገር ደስታም ሰላምም ስለማይሰጣቸው በጸጸት ይኖራሉ ስለዚህ ስለ ዘመናችን ሁላችን መረዳት ካለብን ነገር ውስጥ ትልቁ ነገር የሰው ልጅ ዘመን እጅግ አጭር ነች የእግዚአብሔር ቃል እንደሚናገረው በቃ ማለዳት አይቶ እንደሚጠፋ ጤዛ ነው ሸማኔ መወርወሪያ ይልቅ ይፈጥናል ይላል ከሯጭ ይልቅ ይቸኩላል ይላል ስለዚህ እያንዳንዱ ሰው የመጀመሪያ ስለ ዘመን ሊኖረው የሚገባው ኮንሴፕት የሰው ልጅ ዘመን እጅግ አጭር ነች ሰማኒያም ቢኖር ዘጠናም ቢኖር ወይም ደግሞ ጠቢቡ ሰለሞን ሰው ሁለት ጊዜ እንኳን ሺህ ዓመት ቢኖር ምን ይረበዋል ነው ያለው በሰው ልብ ውስጥ እግዚአብሔር ዘላለማዊነትን ስለፈጠረ ምንም ያህል ዘመን ያለ እግዚአብሔር ሀሳብ ሰው ቢኖር በዘመኑ ሊረካ አይችልም እኛንን እንጂ ረጅም እድሜ ያላቸው የሚመስሉን ሰዎች ዘጠና ዘጠኝ ዓመት የሆነውን ሰው ሰዎች ሲያወሯቸው ብዙ ጊዜ ወይኔ ነው የሚሉት እንጂ በቃ ተመስገን ዘጠና ዘጠኝ ኖርኩ አይሉም ስለዚህ የመጀመሪያው ኮንሴፕት ዘመናችን አጭር ነች ግን ሁለተኛው ትልቁ ኮንሴፕት በዚህ አጭር ዘመን የዘለዓለም የእግዚአብሔርን ሀሳብ ማገልገል የምንችልበት እድል ተሰጥቶናል ዘመኑ ምንም እንኳን አጭር ቢሆን አጭሩን ዘመናቸውን ለትውልድ የኖሩበት ለእግዚአብሔር ሀሳብ የኖሩበት ለእግዚአብሔር ፈቃድ የኖሩበት ሰዎች ግን በሰላም በእረፍትችን ምድር ተሰናብተዋታል ስለዚህ በመጽሐፍ ቅዱሳችን ውስጥ ረጅም እድሜ የኖረው ምናልባት በአለምም ታሪክ ማቱሳላ ሊሆን ይችላል ግን ስለ ሱ የተጻፈችው አጭር ነገር ኖረ ሞተ ነው ግን በጣም አጭር ዘመን ስለኖረው ስለ መጥምቁ ዮሀንስ መጽሐፍ ቅዱስ ግን ሲናገር በጣም አጭር ዘመን ነው የኖረው ግን ምን ይላል ከፌት ማጠን ከተወለዱት ሁሉ እንደ እርሱ አይነት ነቢይ ያልነበረም ይላል ለምን ቢባል በዛ በተሰጠው ዘመን የእግዚአብሔርን ፈቃድ አገለገለ ስለዚህ ስለ ዘመን ሁላችንም ክርስቲያኖች የሆንን በማስተዋል ሌሎች ደግሞ ለብዙ ነገር የምትሮጡ ወገኖች ብትኖሩ ስለ ዘመናችሁ መጠየቅ ያለባችሁ ነገር ለምን ተፈጠርኩ ለምንስ በዚህ ምድር ላይ እችን አጭር አመት እኖራለሁ የሚለውን ጥያቄ ነው መጠየቅ ያለብን መልሱን የእግዚአብሔር ቃል ሲናገር አስቀድሞ ያዘጋጀውን መልካም ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል ስለዚህ ሰባም ሆነ መቶም ሆነ ሰላሳም ሆነ የምንኖረው ኑሮ የተፈጠር ነው እግዚአብሔር ፈጣሪያችን ልንኖርበት ላዘጋጀው ፐርፐዝና አቀድ ነው ስለዚህ ያንን ነው መፈለግ ያለብን በዚህ ውስጥ ነው እንግዲህ ወደ ሁለተኛው ጥያቄ መሄድ የምፈልገው ሰው ለዚህ አጭር ዘመን የተፈጠረው ለእግዚአብሔር ሀሳብ ከሆነ አንዱና ትልቁ ሀሳብ ለትውልድ መኖር ነው ምክንያቱም የእግዚአብሔር ቃል እንደሚናገር ትውልድ ይሄዳል ትውልድ ይመጣል ዘመን ያልፋል ዘመን ይተካል ሲዝንም እንደዚሁ ግን እግዚአብሔር ለዘላለም በዙፋኑ ላይ ይኖራል ስለዚህ ይሄ በዙፋኑ ላይ ለዘላለም የሚኖረውን የእግዚአብሔርን ሀሳብ በትውልድ መካከል ነው ለማገልገል እግዚአብሔር የፈጠረን ስለዚህ ልጆቻችንን በዚህ በተፈጠርንበት ዓላማ ውስጥ ቀዳሚውን ተርታ ነው የሚይዙት እግዚአብሔር ትውልድን ስለሚፈልግ የመኖራችን ትልቁ ነገር ለራሳችን ብቻ መሮጥ ሳይሆን የሚተካ ትውልድ ማዘጋጀት ስለዚህ አንድ ሰው ምንም ስኬታማ ነኝ ብሎ ቢኖርና ከኋላው ግን ትውልድ ባያስነሳ መጽሐፍ ቅዱስ ላይ ብዙ ለትውልዳቸው መርገም እንደሆኑ ሰዎች ነው ንጉስ ህዝቅያስን ማንሳት ይቻላል እሱ ለራሱ ብቻ ነበር ይኖረው እና የእግዚአብሔር ቃል በተግሳጽ እንዲመለስ ሲመጣ ያለው ይሄንን ነው ከእግዚአብሔር ፈቃድ ወጥተሃልና በልጆችና በትውልድህ ያሰብኩትን ፈቃዴና ሀሳቤን አንስቻ አለው ሲለው ብቻ በዘመኔ ሰላም ይሁን ነው ያለው ህዝቅያስ በጣም በሚያሳዝን ደረጃ ማለት ነው ስለዚህ የኖራትን ኖሮ ኖሮ በቃ ትውልዱን ከእግዚአብሔር ፈቃድና መንገድ ላይ ያሰናከላቸው ሌሎቹ ግን አባቶቻችን አብርሃምን ብናይ የእግዚአብሔር ቃል ምን ይላል አብርሃም ጽድቅን እና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ እና ከእርሱ በኋላ ጠቅላላ ቤቱን እንዲመራወቅ ይላል ስለዚህ በአብርሃም ላይ ትልቁ በረከት ምንድን ነው ይባል በትውልዱ ላይ የእግዚአብሔርን ፈቃድ ማሰራጨቱ ነው ስለዚህ ልጆቻቸውን ከምን ጀምሮ ነው እነሱ የጀመሩት እነዚህ አባቶቻችን ብንል የእግዚአብሔር ቃል እንደሚናገረው ገና ከማለዳው ከህፃንነታቸው ጀምሮ በጣም እርሊ በቅርብ የተወለደች ልጃለችና እና አሁን ሶስት ዓመት ሆናት የዛሬ አመት ተኩል አካባቢ የህዝብ ላይብረሪ እያተጄ ነበር እና የቤተሰብ መጽሐፍ ስናይ በስዕል የተሰሩ አሉ ስለዚህ ክፉ ልጆቻችንን ከስዕል ጀምሮ ነው የሚያስተምራቸው ሀፒ ፋሚሊ ይላል መጽሐፉ ደስተኛ ቤተሰብ ይላል ስዕል ብቻ ስለሆነ ለልጄ ላሳያት ብዬ አውጥቼ ገለጥ ገለጥ ማድረግ ስንጀምር የመጀመሪያው ላይ ወንዶችና ሴቶች አሉ ከዛ ከልጆች ጋር ግን በተገለበጠ ጊዜ ወንዶች ለወንዶች ተቃቅፈዋል ሴቶች ለሴቶች ፋሚሊ ብለዋቸዋል ስለዚህ መቼ ነው የምናስተምረው የሚለውን እኛ ባናስተምር እነሱ ከልጅነት ነው የሚያስተምሯቸው ስለዚህ እኛ ከልጅነታቸው ነው የምናስተምራቸው እንደ እድሜያቸው ሊሆን ይችላል በስዕል ብቻ ሊሆን ይችላል ጋ ብቻ አዳምና ህዋንን ብቻ ማስተማር ሊሆን ይችላል ግን ልጅህን በሚሄድበት መንገድ ምራው የተባለው ከተወለደ ጊዜ ጀምሮ ነው ስለዚህ አርሊ ስቴጅ ላይ በመጀመሪያ ደረጃ ላይ የዘራ ማለፍ አለብን ማለት እናመሰግናለን ሌላኛው ጥያቄ ትውልድ ላይ የተመለከተ ነው ብዙዎቹ ጥያቄዎች ትውልዳችን በብዙ ተግዳሮቶች ውስጥ እያለፈ ነው የምናውቀው ነው አንዳንዶቹ በአደን ዛዥጽ በሱሰኝነት በመሪጦት፣ በሞራል ውድቀት በሴተኛ ዳሪነት በመጠጥ በሌሎችም ነገሮች ውስጥ ትውልዱን እናየዋለን እና ልጆቻችን እግዚአብሔርን ማወቅ መፍራት መጀመሪያ ከማን ነው መማር ያለባቸው ከዚህ ጋር ተያይዞ እነዚህን ውድቀቶች የምናያቸውን ውድቀቶች ለመቅረፍ ቤተሰብ ቤተ ክርስቲያን ምን ማድረግ አለባት በጣም የከበረም ብዙም ጥያቄ ነው ይሄ እና ልጆቻችን መጀመሪያ እግዚአብሔርን ከማን ነው የሚማሩት የሚለው በጣም ወሳኝ ነው እና የመጀመሪያው ከወላጆቻቸው ነው ከትምህርት ቤቶቻቸው አደለም ከቤተ ክርስቲያኖቻቸው አደለም ከጎረቤት አደለም የመጀመሪያው የመማሪያ ስፍራ ወላጆች ናቸው ለዚህ ነው የእግዚአብሔርም ቃል ልጆችን ለእግዚአብሔር እግዚአብሔር ልጆችን አደራ የሰጠው ለቤተሰብ ነው ዛሬ ሰልጥነን ትምህርት ቤት ተከፈተ እንጂ የዛሬ ሺህ ዓመት የሚኖሩ ሰዎች ትምህርት ቤት ባልነበረበት ጊዜ ዋናው ትምህርት ቤት ቤታቸው ነበር ለዚህ ነው ዘዳግም ምዕራፍ ስድስት ከቁጥር ስድስት ጀምሮ ብናነባ አሁን እግዚአብሔር ሲያዘው እስራኤልን እስራኤላኖችን በሙሉ ለልጅህ ይላል በመንገድ ላይ ስትሄድ ተጫወተው በቤት ስትቀመጥ አስተምረው በቤት መቃን ላይ ሰረው እያለ ይዘረዝርለታል ያን ኢንቴንሲቲውን ስናይ ለልይህ በመንገድ ተጫወተው ይላል በቤት ንገረው ይላል ስትቀመጥ ይላል ስትነሳ ይላል ምን ማለት ነው ከልጆቻችን ጋር የምናሳልፈው ጊዜ ሁሉ የማስተማሪያና የመማሪያ ፕሮግራሞች ናቸው ማለት ነው ላይ ላይሆን ይችላል የምናስተምራቸው በጫወታ ውስጥ እናስተምራቸዋለን ራሳችን በምግብ ጊዜ እናስተምራቸዋለን በጸሎት ጊዜ እናስተምራቸዋለን በቀን ውሏችን ስንነጋገር እናስተምራቸዋለን ስለዚህ የመጀመሪያው ሀላፊነት ለቤተሰብ ነው ይህን ቤተሰቦች በሙሉ ልብ ብለን መስማት ካለብን ነገር ውስጥ እግዚአብሔር የሚጠይቀን እኛን ነው ታላቁ ካህን ኤሊ አርባ ዓመት ነው እስራኤልን የመራው በክህነት የከበረ ካህን ነው ግን ውጭውን ያገለግል ነበር ውስጥ ግን ትልቅ ስተት አድርጓል ስለዚህ እግዚአብሔር ሲገስጸው እናያለን ልጆቹ እግዚአብሔርን አይፈሩም ነበር ላለመፍራታቸው እግዚአብሔር መጥቶ ከእነሱ ይልቅ ካህኑን ኤሌን ነው የገሰጸው ከእኔ ይልቅ ልጆችን ለምን አከበር ካለው ምን ማለት ነው አይገስጻቸውም ነበር ለጥፋታቸው አያቀናቸውም ነበር አላስተማራቸውም ነበር ስለዚህ በብዙ ጥፋት ውስጥ ተገኙ ስለዚህ ይሄ ህዝብ የሚያስተምር ካህን ቤት ውስጥ ተገኘበት እግዚአብሔር ቀጥታ ወደ እሱ መጣ ሌሎችም መጽሐፍ ቅዱሶቻችን ብዙ ክፍል ማየት እንችላለን እግዚአብሔር አደራ የሰጠው ለቤተሰብ ስለሆነ ሲባርክም ቤተሰብን ነው የሚባርከው ቅድም ያልኩልህ ክፍል በፍጥረት 18 19 ላይ እግዚአብሔር ቃል ጽድቅን ፍርድን በማድረግ ይላል የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ትውልድኗል ከእርሱ በኋላ ቤቱን አጠቃላይ ቤቱን ሚስቱን ቤቱን ሰራተኞች ከእርሱ በኋላ ቤቱን እንደሚመራ አወቅኩ አለው አብርሃምን እግዚአብሔር አረጋገጣለ በቃ አንተ በጽድቅ ልጆችን እየመራህ ነው በፍርድ እየመራህ ነው ቅጣት አለበት ማለት ነው ጽድቅ አለው የእግዚአብሔር ፍርድ አለው የእግዚአብሔር መንገድ አለው በአለም መንገድ አይደለም እየመራቸ ያለው በቴሌቪዥን መንገድ አይደለም አሁን እንዳልከው በስልጣኔው በሀያንዳው ክፍለ ዘመን መንገድ አይደለም በእግዚአብሔር መንገድ እየመራህ ነው አለውና የሚቀጥለው ክፍል ምን ይላል ይህም እግዚአብሔር በአብርሃም ላይ የተናገረውን ያመጣ ዘንድ ነው ይላል በጣም ነው ደስ የሚለኝ ይህን አድርገ ተገኝተሃልና ከኋላ ያለውን ትውልድህን እባርከዋለሁ እንደማለት ነው ስለዚህ ምንም በማያከራክር ሁኔታ የልጆች ሀላፊነት ለቤተሰብ ነው የተሰጠው ከዚህ ጋር ተያይዞ በየትኛውም ስፍራ እየኖሩ የሚያሳዩ መሪዎች ያስፈልጉናል አሁን ብዙ ጊዜ ስብከቶች ይኖራሉ ትምህርቶች ይኖራሉ በየትኛውም ቦታና ፕራክቲክሊ እየኖሩ ሊያሳዩ የሚችሉ ሊደሮች በየቦታው ከቤተሰብ ጀምሮ ማለት ነው እና አንድ መጽሐፍ ጽፋህል የወንድ ያለ የሚል እና ለምንድን ነው የወንድ ያለ ያልከው በውስጡ ያሉትን ነገሮች እስቲ ከዚህ ዝግጅት ጋር አያይዘር ይመስገን በአጋጣሚ ይዬዋለሁ እና መጽሐፉ ይህንን ይመስላል ልክነህ የወንድ ያለህ ነው የሚለው ብዙ ሰዎች ይጠይቁኛል በአሜሪካን ሀገር ታትሞ የመጀመሪያው ህትመት እያለቀ ነው ሁለተኛውን ለማሳተም እየተዘጋጀን ነው እግዚአብሔር ቢፈቅድ ደግሞ በኢትዮጵያ በቅርብ እናሳትማለን ዝግጅት እያደረግን ነው እና ለምንድን ነው የወንድ ያለህ የሚለውን ጥያቄ አንዳንዶች እንደውም ለጦርነት ቀስቀሳም መስሏቸው የጠየቋሉ እግዚአብሔር የፈጠረውን ወንድ ፍለጋ ነው የ መጽሐፍ የተጻፈው አሁን ላልነው ለትውልድ ዋና ሀላፊነቱ በትውልዱ መሪ ላይ ነው ያለው ስለዚህ ህጻናትን ማሳደግ ብቁ አድርጎ ለእግዚአብሔር ደቀ መዝሙር ማድረግ ዋናው ሀላፊነት በቤተሰብ ላይ ነው ቤተሰቡ ደግሞ ሁሉ ጊዜ ከላይ ነው የሚጀምረው ለዚህ ነው አሁን ቅድም እንዳልኩት የካህኑን ኤሊን ባለቤት የልጆቹን እናት እግዚአብሔር ወደ እሷ ሲመጣ አናይም ስለሌለባት አደለም እግዚአብሔር ወደ ህዋን ሲመጣ አናይም መጥቶ አዳም ሆይ አዳም ሆይ ነው ያለው አዳም ወዴት ነህ ነው ያለው ይህም መጽሐፍ አዳም ወዴት ነህ የሚለውን ይይዛል ትውልድ አደራ የተሰጠህ ወንድ የታለ በቤት የታለ በቤተ ክርስቲያን የት አለ በትምህርት ቤት የት በማህበረሰቡ የት የሚለውን ሰፋ አድርጎ ና ወንዶች በስፍራቸው ሲኖሩ እግዚአብሔር በዘመናቸው ያደረገውን የአደጉ አገሮችንም የእኛንም አገር የአባቶችንም ህይወት እየዳሰሰ እግዚአብሔር አንድን ወንድ በምን ስፍራ እንደሚፈልገው የሚዳስስ መጽሐፍ ሆኖ በዛ ላይ ደግሞ ጥያቄና መልሶችም የተዘጋጁት ስላለ አብሮት ለማጥኛም ወንዶች የራሳቸውን እንዲያገኙበት በትዳራቸው በህብረተሰብ ስፍራቸውን እንዲያገኙበት ለወንዶች ጥሪ ለማድረግ የወንድ ያለ አዳም ወዴት ነ እግዚአብሔር የሚፈልጋቸው ብዙ ወንዶች ከስፍራቸው የሌሉ ከቤተ ክርስቲያናቸው የሌሉ እነሱን ወንዶች የእግዚአብሔር ጥሪ ነው ብዬ ነው ማምነው ስለዚህ የወንድ ያለህ የምንለው ለዚህ ነው ሰፋ አድርገን ማየት የምንችለው ነው ግን በአጠቃላይ ትውልድን ነው የሚፈልገው ይመጽሐፍ በወንድ ያለህ ውስጥ እህቶች አሉበት ፒውርሊ ስለ ወንድ የሚመስላቸው ሰዎች አሉ መጽሐፉ አይደለም በወንድ ያለህ ውስጥ ብዙ እህቶች አሉበት ትናንት አንድ ስልጠና ላይ ነበርኩና መጽሐፉን የገዙት አብዛኛዎቹ እህቶች ነበሩ እየመጡ ያስፈርሙኝ ነበር ና ለጮኞቻቸው ያላገቡትም እናነበዋለን አብዛኛዎቹ አስተያየት የሚሰጡኝ እህቶች ናቸው እህቶች ይህን በማወቅ የወንድን አፈጣጠር ሲያውቁ ባሎቻቸውን እንዴት አንድ እንዳለባቸው ወንድ እግዚአብሔር ምን አድርገው እንደፈጠረው ወደ ማወቅ ይረዳሉ ስለዚህ በዚህ ውስጥ ሁሉም አለበት በጣም ነው ምሰክነው ከዚህ ጋር ተያይዞ ባለፈው ሳምንት ምናልባት ፖስት አድርጌ ይሆናል ባለፈው ሶስት ሳምንት በፊት በካሊፎርኒያ ውስጥ አንድ ፓስተር መጽሐፍ ቅዱስ ይዞ ፖስተር ለጥፎ ነበር እና ሰዎቹ የተመለከቱት ሰዎች መጽሐፍ ቅዱስ ስለያዘ ኦፌንድ አድርጎናል አሳዝኖላል ና ይውረድልን ብለው ለዛ ቦታ ላሉ ሰዎች ነገሯቸው ስለዚህ አስወርደው ድጋሚ ኢዲት አድርጎ እንዲያመጣ ነገሩት ከዚያም በኋላ ሲያመጣው ፖስተሩን አናስቀምጠውም አሉት ከዚህ ጋር ተያይዞ ምንድ ነው መጽሐፍ ቅዱስ ኦፌንድ የሚያረጋቸው በሚሊየን የሚቆጠሩ ሰዎች አሉ ግን ደስ የሚለው ነገር ኦገስት 21 ነበረ ኮንፍረንሱ በዛ ኮንፍረንስ ላይ ከመቶ ሺህ ሰው በላይ ነበር የተሰበሰበው እና ብዙ ሺህ ሰው ጌታን ተቀብሏል ና ፓስተሩ ምንድን ነው እያለ የነበረው ሌስ ሊፍት አር ባይብል አፕ መጽሐፍ ቅዱሶቻችንን ከፍ እናርገው በወንጌል የማያፈር ትውልድን ለማስነሳት ለዛ ነው ሰይጣን በተለያዩ አቅጣጫዎች ላይ ውጊያዎችን ፈጥሯል መጽሐፍ ቅዱስ ላይ ና ስፔሻ በአሜሪካ ሀገር ጋር ከዚህ ጋር ጥያቄ ስላለ ነው እና በአውሮፓ በአሜሪካ ባሉ ቤተ ክርስቲያኖች ላይ ትውልድ የሌለባቸው ቤተ ክርስቲያኖች ይታያሉ በእኛም ማህበረሰብ ውስጥ መሪዎች ፓስተሮች ከወጣቶች ጋር ህይወታቸውን በማካፈል በማስተማር አብረው አይታዩ ተተኪ የሆኑትን ትውልዶች እግዚአብሔርን የሚፈሩ ትውልዶችን እንዴት አርገን ነው ማስወጣት ምንችለው እግዚአብሔር ይመስገን አሁን ያልከው ያው በዚህ ባደጉት ሀገሮች ብዙ ስደቶች ቀስ በቀስ ቀና ቀና እያሉ እናያለን መመስከርን ወንጌልን መጽሐፍ ቅዱስን የሚቃወሙ ና በቅርብ እንደውም መጽሐፌ ላይ ከጠቀስኩት ነገር አንዱ ወንድ ተብሎ መጠራት የለበትም ያሉ ሰዎች አሉ እና የከፈሱ አሉ በቴሌቪዥን ሁሉ በቃ ሚያን የሚለው ነገር ካንስል ይደረግልን ከዲክሽነሪው ፐርሰን ብቻ እየተባለ ይጠራ የሚለው እና ዘመኑ እየከፋ ሲሄድ ሰዎች ወይ ወደ እግዚአብሔር ይሸሸጋሉ ወይ ደግሞ ለጠላት ሀሳብ አሳልፈው ስለሚሰጡ እግዚአብሔርን ይቃወማሉ ስለዚህ ይሄ የምናየው ነው ለዚህ ሁሉ ነው ግን አሁን የወንድ ያለ ስንል አሜሪካ ቢያንስ በስም ወደ 7 ፐርሰንት ክርስቲያን ህዝብ አለባት ተብሎ የሚታመንበት ሀገር ነው ግን ክርስትናን ያለ ክርስቶስ ክርስትናን ያለ መጽሐፍ ቅዱስ ስላደጉበት ነው ስለዚህ አሁን ለደረሱበት ትልቁ ጥፋቱ ምንድን ነው ቢባል ቅድም ላልከው ባዶ ቤተ ክርስቲያን የሆኑበት ዋናው ምክንያት በስልሳዎቹ መጀመሪያ ላይ የተነሳው እንቅስቃሴ ነው ማለት ከቤት ውስጥ ከትምህርት ቤት ውስጥ መጽሐፍ ቅዱስን ማውጣት የመጀመሪያው ነገር ለዚህ ነው አሁን ስለ መጽሐፍ ቅዱስ ስንነጋገር ዝም ብሎ ይሄ የተጠረዘውን አይደለም የምንነጋገረው ወረቀቱን አይደለም ኮንሴፕቱንም ነው ማውጣት የሚፈልጉት ስለዚህ ዛሬ በአሜሪካ እና በአደጉ ሀገሮች መጽሐፍ ቅዱስ ከትምህርት ቤት ወጥቷል ግን እስር ቤት ውስጥ በልመና ያድሉታል ትምህርት ቤት ቢኖር ኖሮ እስረኞችን ይቀንስ ነበር እዚህ ልጆቻችንን በመጽሐፍ ቅዱስ እንኮትኩት ሲባል እንቢ ብለው ከመጽሐፍ ቅዱስ በተቃረነ መንገድ አድገው እስር ቤት ከገቡ በኋላ ግን እዛ እንዳይረብሹ ባይብል ይላክላቸዋል ይሄ የሚያሳየው ምን ያህል የእግዚአብሔር ሀሳብ ከመንግስታት ከማህበረሰብ እየወጣ ነው እና አሁን ያነሳሁን ትልቅ ጥያቄ በአብያተ ክርስቲያናቶች ውስጥ ልብ ልናስተውል ልሚገባን በተለይ አገልጋዮች እግዚአብሔር የሁላችንም አገልግሎት ዋና ሀላፊነት ተከታይ ትውልድ ማፍራት ነው ያለ ትውልድ አገልግሎት ምንም ነገር ማለት አይደለም ምክንያቱም የእግዚአብሔር ቪዥን እንደ ሰው ቪዥን ለአንድ ሰው ትውልድ አይደለም ጋዳፊ አንዴ ገዝቶ አርባ ምናምን ገዝቶ ከአርባ ቢሊዮን ብር በላይ ውጭ ባንኮች አጠራቅሞ አሁን በህይወት የለም በቃ ስለዚህ አንዴ ኖረ የፈረሰ ሌሎቹንም አንባገነን መሪዎችን ብናይ እንደዚህ ነው እግዚአብሔር ግን በዘመን ሁሉ ሲሰራ በአብርሃም ሲጀምር ሙሴን ያያል ይስሐቅን ያይቆብን ብቻ ሳሆን ሙሴ ያያል በአብርሃም ሲጀምር ክርስቶስ ኢየሱስን ያያል ያል ያያል ስለዚህ አገልግሎት ዋናው ትውልድ ነው እና መጽሐፍ ቅዱሳችንን ወደ ቤተ ክርስቲያን እንመልስ ከሚለው ራእይ ጋር አንዱ እንክፈተው እንናገረው የምትሉት ነገር በጣም ደስ ይለኛል የት እንናገረው ከተባለ የመጀመሪያው ነርሰሪ ውስጥ እኛ ቤተ ክርስቲያን ስትመጣ እንዳየኸው የራሳቸው ቸርች አላቸው ልጆችም ይሰብካሉ አርብም የራሳቸው ፕሮግራም አላቸው መጽሐፍ ቅዱስ ተከፍቶ ይማራሉ እነሱን ብቁ ለማድረግ ነው ምን ሞክረው ምክንያቱም ከእኛ የበለጠ ቻሌንጅ ያለባቸው እነሱ ናቸው ትምህርት ቤታቸው ይጠብቃቸዋል ጓደኞቻቸው ይጠብቋቸዋል ስለዚህ ቤተ ክርስቲያን ልትሰራበት ከሚገባው ትልቅ ነገር አንዱ በልጆቻችን ላይ ነው አንድ ነገር ብዬ ብጨርስ በቅርብ አሜሪካ ውስጥ አንድ ፊልም ነበር እና ፊልሙን አላየሁትም እና ግን በየቦታው ተለጥፎ ስለነበረ ቱ ኤንድ ሀፍ ማን ይላል አይተው እንደሆነ እና ቱ ኤንድ ሀፍ ማን ይላል ሁለት ትላልቅ ሰዎችና አንድ ትንሽ ልጅ ስዕሉ ላይ ይታያሉ ፊልሙ መላው አሜሪካ ይታይ ስለነበር ቱ ንድ ሀፍ ማን ይላል ሳየው በጣም ነው ግራ ይገባኝ ምክንያቱም እነሱ ቱ የሚሉት ትላልቆቹም ሰዎች ነው ሀፍ የሚሉት ትንሹን ልጅ ነው ለእኛ ግን ለክርስቲያኖች ያን ስዕል ስናይ ማለት ያለብን ነው ማለት ሙሉ ነው በእኔ እምነት እነዚህ ደግሞ ረጅም ዘመን የኖሩ ሰዎች ግማሽ ግማሽ ልንላቸው የምንችለው አዋቂዎችን ነው ስለዚህ በዋናነት አተኩሮትና ቅድሚያ የምንሰጠው ለልጆቻችን ነው ይሄን እንዳናደርግ ነው ሴኩላር ሲስተሙ በብዙ ማዘናጋት ያዘናጋን ይሄ ፎስ ን ፋሚሊ አር ባብል ቱ ደ ስኩል የሚል ፕሮግራም አለው መጽሐፍ ቅዱስን ወደ ትምህርት ቤት እንመልሰው እና በየአመቱ ምናልባት መረጃውን ለሌሎችም ሰዎች እንድታቀብሉ በዚህ አጋጣሚ መናገር ፈልጋለሁ ኤቭሪ ር ኦክቶበር አራት ላይ 2018 ላይ በአሁኑ አለ ምንድ ነው ልጆች በሚሄዱበት ጊዜ ትምህርት ቤት በሚሄዱበት ጊዜ መጽሐፍ ቅዱሳቸውን ይዘው እንዲሄዱ በረፍት ጊዜያቸው ላይ ማንበብ እንዲችሉ አላማው ምንድን ነው በወንጌል እንዳያፍሩ እምነታቸው መግለጽ እንዲችሉ ለማበረታታት የሚደረግ ነው እና ስለዚህ እነሱ ወደ ትምህርት ቤት ለመመለስ ጥረት እያደረጉ እየሰሩ ሰዎች ያሉ ናቸው እና እኛ ደግሞ ከቤተ ክርስቲያናችን ልናወጣው አይገባም ስለዚህ በምሳሌነት መጠቀስ አለብን ማሳየት አለብን ወደሚቀጥለው ጥያቄ ልሄድ ደቀ መዝሙሮችን ማፍራት አሁንም ብዙ ጊዜ ደጋግም የማወራው በትውልድ ላይ ነው አንተን የምጠይቅ ደቀ መዝሙሮችን ማፍራት የቤተ ክርስቲያን ዋና ተልኮ ነው ትውልዱን እያስተማሩ እየኖሩ የሚያሳዩ መሪዎች በየቦታው ያስፈልጉናል እና ቤተሰቦች በኑሯቸው በቃላቸው ወንጌልን እንዲሰብኩ እንዴት ተጽዕኖ ማድረግ ይችላሉ እና ከዚህ ጋርም ተያይዞ ትውልድ ውስጥ ማንን እያየ ነው ማደግ ያለበት ቤተ ክርስቲያንስ ምን ታድርግ ወንጌል ለፍጥረት እንዲሰበቅ ምክንያቱም ምንም የተለያዩ አገልግሎቶች ቢኖሩንም ዘርፎች አንደኛውና የመጨረሻው ጎላችን አንደኛው ወንጌልን ለፍጥረት ማድረስ ነው ደቀ መዝሙር ማድረግ ነው እና ምን በዚህ ለምን እግዚአብሔር ይመስገን በዚህ ላይ ቤተ ክርስቲያን ማን ነው የሚለውን ነው እንግዲህ ማንሳት ያለብን ቤተ ክርስቲያን የመጀመሪያው ነገር ብዙ ጊዜ ቤተ ክርስቲያን ስናስብ ትልቁን ኮንግሪጌሽን ህንፃውን ነው ግን በእግዚአብሔር ሀሳብ ቤተ ክርስቲያን እኔ ነኝ አንተነ ፋሚሊዎቻችን ናቸው ስለዚህ ደቀ መዝሙር የመስራት የመጀመሪያው ሀላፊነት ቤተሰብ ነው አሁንም ምክንያቱም እኔ አሁን የማየው ነገር ምንድ ነው አዋቂዎች ላይ የምናወጣውን አርባ ሰዓት በልጆች ላይ ሀያ ሰዓቱን ብናውለው የተሻለ ልጆቻችንን ኢምፓክት ማድረግ እንችላለን ብዙ ጊዜ አሁን እኛ ከቤቶቻችን ያመለጡትን ልጆች መንገድ ላይ በትራክት እየፈለግ ናቸው ነው ስለዚህ የመጀመሪያው ሀላፊነት ልጆቻችንን ደቀ መዝሙር ማድረግ ነው ልጆች ደግሞ ያልተጻፈባቸው ነጭ ወረቀት ስለሆኑ ምቹ ናቸው ማለት የሶስት አመቱን ልጅ ስለ ክርስቶስ ስታስተምረው እንዳዋቂ ከአንገት በላይ ላይ ሰማህ ይችላል ጥያቄ ካለው ይጠይቃል ካመነ ግን ያን ያደርጋል ይጸል ያለፈው ስለምሳሌ ክርስቶስ እንደሚፈውስ የሚያምኑ ህጻናቶች አንዳንዴ ሰው ልንጠይቅ ስንሄድ እኛ እኛ እንዴት ናችሁ ምናም ስንል እነሱን ጸል ነው የሚሏቸው ያምናል ሪል ናቸው ስለዚህ ቅድም ወደ አነሳው ጥያቄ ስንመለስ አዋቂዎች ላይ የጥገናዊ ስራ ነው ቤተክርስቲያን የምትሰራው ልጆች ላይ ግን ሙሉ ቢልድ ነው የምናረጋቸው ለምንድነው ነው ታዲያ ከቤተሰብ ጀምሮ ደቀ መዝሙርን መስራት ያቃተን ወደ ቤተ ክርስቲያን እመጣለሁ ካለን መጀመሪያ ደቀ መዝሙር ያልሆኑ ሰዎች ስለሚጋቡ ነው ደቀ መዝሙር ካልሆን ደቀ መዝሙር ማፍራት አትችልም ስለዚህ ሰው መጀመሪያ ደቀ መዝሙር መሆን አለበት ራሱ ደቀ መዝሙር ያልሆነ ሰው ከተጋባ ግን ደቀ መዝሙር ማፍራት አይችልም በሊደርሺፕ ዘሎ ሊድ የሚባል ነገር አለ ማንም ሰው ከደረሰበት በላይ የሆኑ ተማሪዎችን ማውጣት አይችልም በቃ ማለት አንተ ደረጃ ሰባት ቢሆን ሊደሮች ስድስት ማክሲመም ሰባት ከዛ በላይ ልታሳድጋቸው አትችልም ከፍ ማለት አለብ ስለዚህ ደቀ መዝሙር የሆኑ ልጆች ለማፍራት አባት እናት የምትጋቡ ወጣቶች መጀመሪያ ደቀ መዝሙር መሆን አለባቸው ያኔ የትውልድ ሀላፊነት ስለሚሰማን ማለት ነው ስለዚህ ከቤተሰብ ይጀምራል ቤተ ክርስቲያን ታዲያ ምን ታርግ ከተባለ የመጀመሪያው ነገር ጋብቻን አቅልላ ማየት የለባትም አንድ ጋብቻ ሲመሰረት አንድ ቅርንጫፍ ቸርች ተመሰረተ ማለት ነው አንድ ጋብቻ ሲመሰረት አንድ ቅርንጫፍ ትምህርት ቤት ተመሰረተ ማለት ነው እነዛን ሊጋቡ ያሉትን ሰዎች ኢምፓወር ማድረግ ማስተማር ማበርታት የእግዚአብሔርን አጀንዳ በእነሱ ውስጥ ማስፋት ግዴታ ነው ስለዚህ የቤተ ክርስቲያን ትልቁ ተልኮ ቤተሰብ በሙሉ ስለ ትውልድ ያለባቸውን ሀላፊነት እንዲገነዘቡ ቀን ከሌሊት ማስተማር አለባት ስለዚህ ትልቋ ቤተ ክርስቲያን አጥቢያዋ በየቤቱ ያሉትን የቅዱሳንን ቤተ ክርስቲያን በርትተው ደቀ መዝሙር እንዲሆኑ በቤታቸው ያለውን ሰው ደቀ መዝሙር እንዲያረጉ ጎረቤትን እንዲመሰክሩ በጽድቅ ብርሃን እንዲመላለሱ ያንን ስናደርግ አንደኛ ደቀ መዝሙር ማድረግ የስልጠና ጉዳይ የጊዜያዊ ጉዳይ እንዳልሆነ ይገባናል የሶስት ወር የደቀ መዝሙር ኮርስ ማለት አይደለም ደቀ መዝሙር ህይወት ነው ስለዚህ ቋሚ ነገር ነው ቀጣይ ነገር ነው ቀጣይ የሆነ ደቀ መዝሙርነትን ደግሞ ማከናወን የሚችሉት ልጆችን ቤተሰብ ነው ምክንያቱም 24 ሰዓት አብረዋቸው ናቸው ሁኔታዎቻቸውን ያውቃሉ ስለዚህ ደቀ መዝሙር የሆነ ቤተሰብ ሲገኝ ደቀ መዝሙር ማድረግ እንችላለን ቸርች ታዲያ ምን ከተባለ የመጀመሪያ እንዳልኩት ቤተሰቦችን ኢምፓወር ማድረግ ነው ያለባቸውን አደራ ጠንካራ ቤተሰቦች ያሉባት ቸርች በጣም ጠንካራ ነች ብዙ ጊዜ እኔ አሁን አንዳንድ ማቃቸዋሉ እና በቤተሰብ ላይ በጥሩ ሁኔታ የሚሰሩ በትውልድ ላይ በጥሩ ሁኔታ የሚሰሩ ፍሬያቸውም ሽልማታቸውም የከበረ ነው ስለዚህ ሰው መምላቱን ብቻ አይደለም ቸርች ውስጥ የእነሱ የሆነው ሰው መኖሩ ነው የሚያውት ስለዚህ መጀመሪያው ቤተሰብን ኢምፓወር ማድረግ ነው ሁለተኛ ግን የቤተ ክርስቲያን አገልግሎት ራሱ ሰውን ደቀ መዝሙር በማድረግ ዙሪያ ነው መሆን ያለበት ፕሮግራም ተኮር ሳይሆን ኮንፈረንስ ተኮር ሳይሆን ሰው ተኮር መሆን አለበት ስለዚህ ሰው ተኮር ደግሞ ከሆነ ፕሮጀክት ነው ማለት ነው በቤተ ክርስቲያናችን ያሉት ሰዎች ጌታን ከተቀበሉት የዛሬ አመት ጀምሮ እስከ ዛሬ ምን ያህል እንደደረሱ ሰው ተኮር ከሆንን ሰዎችን እንከታተላለን ሰዎችን እናሰለጥናለን ስለዚህ የተወለደ ዳግም የተወለደ ቃሉን ተመግቦ እንዲያድግ እናደርጋለን ያደገ ደቀ መዝሙር ደቀ መዝሙር የሆነ መሪ መሪ የሆነ ደግሞ እንዲሰማራ እናደርጋለን ስለዚህ ቤተ ክርስቲያን በዚህ ውስጥ አደራዋን መወጣት ትችላለች ብያምናለ በጣም ቆንጆ ሀሳቦችን ያነሳው እግዚአብሔር ባርክ አሁን ተመልሰን ወደ ቤተሰብ እንምጣና ምሳሌ ስድስት ላይ ልጅን በሚሄድበት መንገድ ምራው በሸመገልም ጊዜ ከእርሱ ፈቀቅ አይልም ስለ መምራት የእግዚአብሔርን ቃል ዋጋ የሚሰጡ ከኃጢአት የሚሸሹ የዓለምን ተጽዕኖ የሚያሸንፉ ልጆችን ለማፍራት እናትና አባቶች እንዴት መምራት አለባቸው እዚህ ጋር ግልጽ ላደረግል ለተመልካቾችም ግልጽ ማድረግ እንፈልገው ምንድን ነው አንዳንድ ቤተሰቦች በጣም ብዙ ልጆቻችንን መምራት የምንቸገርበት ሁኔታ አለ ከዚህ ጋር ተያይዞ ደግሞ እናትና አባት ብቻ ሳይሆን ሲንግል ማምና ሲንግል ዳድ ሆነው የሚያሳድጉም ሰዎች አሉ እና እነሱ ስ ልጆቻቸውን እንዴት ነው በሚሄዱበት መንገድ መምራት ያለባቸው እግዚአብሔር ይመስገን ትልቁ ሀላፊነት ይሄ ነው ለዚህም ነው የእግዚአብሔር ቃል የሚያስፈልገን ለመምራት ሚያፑን ዋናውን የእግዚአብሔርን አጀንዳ ሰው ከተነስቶ ወዴት መድረስ እንዳለበት ይህንን ቅዱስ ቃል መያዝ አለብን ማለት ነው መኪና ቢኖረን ያለ ጂፒኤስ ወይም ያለ ሚያፕ የትም ልንደርስ እንደማንችለው ስለዚህ ልጅህን በሚሄድበት መንገድ ምራው ብሎ እግዚአብሔር እንዲሁ ባዶ አልተሆንም የምንመራበትን ማኑዋል ሰጠን ስለዚህ መጀመሪያ ራሳችን ይህንን ማንዋል ለመምራት እኮ የት እንደሚደርስ የሚያውቅ ሰው ነው የሚመራው አንተ ሹፌር ብትሆን ቤተሰብን ይዘ ወደ ቫኬሽን ብትሄድ ወዴት እንደምትሄድ ካወክ ነው ወደዛ የምትመራቸው ስለዚህ የመጀመሪያው ነገር ልጅህን በሚሄድበት መንገድ ምራው የተባለውን ወደት ነው የምትመራው ወደ እግዚአብሔር ኪንግደም ሀሳብ ወደ እግዚአብሔር ወደ ተፈጠረለት ፈቃድ ስለዚህ የመጀመሪያው ነገር መጽሐፍ ቅዱስ ወደ ቤት ይመለስ የተባለው ይሄ ነው ለመምራት በአንድ ቀን በወር ውስጥ ዛሬ የባይብል ስተዲ ነው በሳምንት አንድ ቀን እየተባለም አደለም በየቀኑ እንመራቸዋለን ማለት ነው ልጆቻችን ስለዚህ ቅድም እንዳልኩት ከርሊ ኤጅ ከሆነ ስንጸልይ ሲያውን መራ ናቸው ማለት ነው ማታ ማታ ሁሌ ስንጸልይ በአንድ ቤተሰብ ውስጥ እጅግ ከሚያስፈልጉ ኢምፖርታንት እቃዎች ውስጥ ዋናው ብዙ እቃዎች አሉ የሚያስፈልጉ በበረሃ የሚኖሩ ቅዱሳን ፍሪጅ ዋናው ነው እንደሚሉ እርግጠኛ ነኝ ማቀዝቀዣ ዋና ነው እንደሚሉ በጣም በብርድ ደግሞ የሚኖሩት ማሞቂያ ይላሉ እና ለቤተሰብ ዋናው ነገር ግን መሰዊያ ነው በእያንዳንዱ የቅዱሳን ቤተሰብ ውስጥ ዋናው ነገር መሰዊያ ሊኖረን ይገባል ስለዚህ የመጀመሪያው ነገር በመሰዊያችን ስር ነው ልጆቻችንን የምንመራው ሲጸልይ የሚያይ ልጅ አባቱን ሁሌ ስትጸልይ እናቱን ሁሉ የሚያይ በቃ ስብከት አያስፈልገው እየመራ ነው ነው አባቴ ጠኋት ከቤት ከመውጣቱ በፊት ተንበርክኮ ይጸልያል ስለዚህ ቸርች የሚሰብከው ስብከት ብቻ ሳይሆን ህይወቱ ነው ማለት ነው ብዙ ጊዜ ልጆቻችንን በቃል ብቻ ሞክር እና ህይወታችን ያን አይመሰክርላቸውም ስለዚህ ቀን ነው የሚጠብቁት ማድረግ ሲችሉ ሲዩዲን ውስጥ የተጠና ጥናት ነበር እዚህ መጻፌ ላይ ወንድ ያለ ላይ ብዙ ጥናቶችን እና እናቶች ብቻ ቸርች ከሚወስዷቸው ሰዎች ውስጥ በመጨረሻ ዘመናቸው ከጌታ ጋር የሚጸኑት 25 ብቻ ናቸው የአባት ምሳሌነት የአባት ምሪት ስለሌለ በቤት ውስጥ ስለዚህ ሌሎችም አሜሪካም ወደ ኮሌጅ ገብተው የክርስቲያን በኮቴሽን ከሚባሉት ወደ ዩኒቨርሲቲ ገብተው በክርስትና የሚወጡት እጅግ ጥቂቶች ናቸው በቁጥር ምክንያቱም ህይወትን አላካፈል ናቸውም አልመራ ናቸውም። የራሳቸው አላረግነውም ጌታን ያባቴ ሃይማኖት ነው የሚሉት ወደ አባቴ ቸርች ነው የሚሉት ቢሎንጊንግ ስለሌላቸው አሁንም ቅድም ካልኩት ቤተ ክርስቲያንን መጨመር ምፈልግም የራሳቸው ቤተ ክርስቲያን እንደሆነ እንዲያምኑ ማድረግ አለብን በቃ ወደ ቤተ የልጆች ክፍለ ጊዜ ወዳለበት ወደዛ ነው መሄድ ያለባቸው ስለዚህ ልጆች እንዴት እንምራቸው በጸሎት ሲጸልዩ እኛ ቃሉን ስናጠና ማጥናት ይጀምራሉ እውነት ስንናገር በእውነት ያድጋሉ ከሚስታችን ጋር እንደ እግዚአብሔር ቃል በፍቅር ስንኖር መንገድ እየመራ ናቸው ነው ሳናመቻመች የእግዚአብሔርን ፕሪንሲፕል ስንጠብቅ እየመራ ናቸው ነው ስለዚህ ልጆቻችንን አንድ በህይወት እንመራቸዋለን መቼ ከተባለ በህይወት ከማለዳ ጀምሮ እኔ በቤተሰብ ያለኝን አመለካከት ከተከሉብኝ የእግዚአብሔር ሰዎች ውስጥ አንድ የምወደው ወንድም አለኝ ፓስተር ሰይፈ ይባላል ጀርመን ሀገር ያለና እኔ በወጣትነቴ ለትምህርት ጀርመን ሄጄ ነበር ና እዛ ሲሄድ ቤታቸው ሲጋብዙን የስድስት ወር ልጃቸውን ጸሎት መካከል አምጥተው ከነ ጋሪው ያስቀምጡታል ጸሎት ሁሌ ልጆቹ በሙሉ ይሳተፉበታል አሁን እነዛ ልጆች በጣም አገልጋዮች ናቸው ግን አውሮፓን ያደጉት አውሮፓ በጣም ለወንጌል አስቸጋሪ ቦታ ሆኗል ግን ቤት ውስጥ ከማለዳ ጀምሮ ጸሎት ይካፈላሉ ባይብል ይካፈላሉ ስለዚህ በምን ድነው ይመሯቸው ቢባል በተግባር ስለዚህ የመጀመሪያው ልጅን መምራት በተግባር ነው ሁለተኛው ደግሞ በማስተማር ፕሮግራም አውጥቶ ባለቤቴን በጣም ነው የምባርካት በጣም እግዚአብሔር የምትፈራ የተወደደች ሴት ነች ልጆቻችን ትምህርት ቤት ሲሄዱ ሁሉ ጊዜ ማለዳ ማለዳ ሶስት ደቂቃም ቢሆን አንድ ቃል ይካፈሉና ያንን የተካፈሉትን ምን እንደተረዱ ከተወያዩ በኋላ ተባርከው ነው ወደ ትምህርት ቤት የሚሄዱት ስለዚህ ማስተማርም የማያቋረጥ መሆን አለበት ስለዚህ በህይወት በማስተማር በምሳሌነት ልጆቻችንን መምራት አለብን ለዚህ ነው አንድ አባት ያለው ትልቁ ሀላፊነት ፕሬዚዳንትነት አይደለም የቸርች ዋና አስተዳዳሪ መጋቢ መሆን ቄስ መሆን አይደለም ምክንያቱም ቸርቾቻችን የሚያውን ሶስት ሰዓት ነው ግን ሀ አራት ሰዓት ሙሉ የሚያይን ልጅ ክርስቶስን እናሳየዋለን በእግዚአብሔር መንገድ እንመራዋለን ወይም ግብዝነትን እንመራዋለን ስለዚህ በህይወት ልንመራቸው ይገባናል አሁን መምራት ብለናል ና ቤተሰብ ጋር ነው አሁንም ያለ ነው ና አንዳንድ ቤተሰቦች እንዴት አድርግ ልምራ ሚላለ አሁን ቅድም ሰባተኛ ከሆነ የስድስተኛ ነው ሊደር ሊያወጣ የሚችለው ና እንደ አንድ ቤተሰቦች ብዙ የትዳር ችግሮች እንዳሉ የመምራት ችግሮች እንዳሉ ቤተክርስቲያን ታውቃለች አንዳንዱም ላታቅ ትችላለች እንዴት ነው ታዲያ ይሄንን አቃተኝ እንዴት ነው መምራት የምችለው የሚለውን ቤተ ክርስቲያን የሁድ መድረኮቿን ቤተሰብን ለማስተማር በብዛት ወይንም እስከነጭራሹ ሲጠቀሙበት አይቻለሁኝ እና አይታይም እና ለቤተሰብ ለትዳ ትውልድ መውደቅ ቤተ ክርስቲያን ሆን ስለዚህ ሰው ቤተሰብም ሊመራ የሚችለው ባወቀው ልክ ነው ግን በተጨመረለት ቁጥር ሊጨምርለት የሚችለው ደግሞ ከአጠገቡ ያለው ነው አንደኛው ደግሞ ቤተ ክርስቲያን ናት እና ይህንን ችግር ለመፍታት መሪዎች ወይንም ቤተ ክርስቲያን ምን ማድረግ አለ ቤተሰብን ኢኪፕ ለማድረግ ለማሰልጠን በጣም ትልቅ ጥያቄ ነው በጣም ቅድም እንዳልኩት ቤተሰብ ለደረሰበት ደረጃ ምስጋናውም ተጠያቂነቱም ቤተ ክርስቲያን ጋር ነው ስለዚህ መጀመሪያ ቤተ ክርስቲያን የምትመራቸውን ሰዎች ማወቅ አለባት ስለዚህ ቤተ ክርስቲያን ምንድነች ከተባለ ሰዎችን ላለባቸው ሀላፊነት ማብቃት ነው ወጣት በቤተ ክርስቲያን ካለ ያ ወጣት በውጭ የሚጠብቀውን ተግዳሮ ታውቃ ለዛ ማዘጋጀት ነው ቤተ ክርስቲያን በቤተ ክርስቲያን ሀኪሞች ካሉ ሀኪሞች እንደ ደቀ መዝሙር በማህበረሰብ ውስጥ ሊጫወቱ የሚገባውን የእግዚአብሔርን ሀሳብ ማስተማር ነው ስለዚህ ቤተ ክርስቲያን ትልቅ ሀላፊነት አለባት አሁን ቤተሰብ እኮ ቤተሰብን ትምህርት እያንዳንዱ ቤተ ክርስቲያን ማድረግ ካለበት ነገር ውስጥ እኛም እግዚአብሔር በረዳን እዚ አሜሪካ ውስጥ ስልጠና እየዞርን ከምንሰጠው ነገር አንዱ እያንዳንዱ ቤተ ክርስቲያን የፋሚሊ አገልግሎት የካውንስሊንግ አገልግሎት ሊኖረው ግድ ነው ቅርንጫፍ አደለም ይሄ ነገር ዋና ነገር ነው እኛ ቤተ ክርስቲያን ለምሳሌ በወር ውስጥ በዋና መድረኮች በሁድ ስለ ቤተሰብ እንማራለን ብዙ ቦታ ግን ስለ ቤተሰብ መማር የሆነ ሳይድ ኢሹ ነው የሚሆነው ወይም ሰንዴ ስኩል ብቻ ነው የሚመስለን ቤተሰብ ወንጌል ነው ስለዚህ ቤተ ክርስቲያን ማድረግ ካለባት ዋና ሀላፊነት አንዱ ሰዎች ስለ ቤተሰብ እንዲያውቁ በተለያየ ሌቨል ማስተማር አባሎቿን አስተምራ ደቀ መዝሙር ማድረግ ደቀ መዝሙር የሆኑትን ደግሞ ለአገልግሎት ማሰማራት ነው ስለዚህ ቤተሰብ ቅድም እንዳልነው ሌቨላችንን ምናሳድገው ወንዶችን ሰብስበን ስለ ወንዶች ስናስተምር እህቶችን ሰብስበን ስለ እህቶች ስናስተምር ቤተሰቦችን ሰብስበን ስለ ቤተሰቦች ስናስተምር ቲን ኤየሮችን ሰብስበን ስለ ዘመናቸው ስናስተምር የአንጋዳልትን ሰብስበን ስለዛ ስናስተምር ይሄ ሁሉ ዞሮ ዞሮ የቤተ ክርስቲያን ሀላፊነት ነው ራይ መጽሐፍ ላይ እኮ እንደሚናገረው መጨረሻ እኮ ለሰባቱም አብያተ ክርስቲያናት ሲጻፍ ዞሮ ዞሮ እኮ ለዛ ቤተ ክርስቲያን ስለዚህ ቤተሰቦችን ኢምፓወር ማድረግ ስትራቴጂ አውጥታ ማስተማር የተማሩት ደግሞ በግሩፕ ተከታታይ ነገር እንዲኖራቸው ለተቸገሩ ቤተሰቦች ደግሞ ካውንስሊንግ መድረክ እንዲኖር ቤተ ክርስቲያን ይህንን ማድረግ አለባት ዋና ነገሯ ምክንያቱም ቤተ ክርስቲያን ጠንካራ መሆን ከፈለገች ጠንካራ ቤተሰቦች ያስፈልጓታል ትውልድ ማስነሳት ከፈለገች ያለ ቤተ ክርስቲያን ዋና ተሳትፎ ቤተ ክርስቲያን ትውልድ ማፍራት አትችልም ቤተሰብ ነው ቤተሰብ ላይ ግን መስራት ዋናው ሀላፊነቷ ና ትላልቅ ኮንፍራንሶች ይዘጋጃሉ ይሄ ሁሉም ሰው የሚታዘበው ነው የእኔ ትዝብት ብቻ አይሆንም እና ትላልቅ ኮንፍራንሶች ይዘጋጃሉ ወጣቶችን ልጆችን አያማክልም ስልክ ይዘው አይፓድ ይዘው በአንድ ኮርነር ላይ ቤተ ክርስቲያን ውስጥ በየቦታው ላይ ቁጭ ብለው ይጫወታሉ ኮንፍራንሱ እየተካሄደ ነው ልጆችስ ትውልድስ ከዚህ ጋር ተያይዞ ምን አይነት አረም ነው እየዘራን ያለ ነው ቤተ ክርስቲያን ውስጥ ባላደራስ ማን ነው ለዚህ ቤተሰብ ወይ ቤተ ክርስቲያን ምን ያድርግ ይሄ የባላደራነት ጥያቄ ነው ዛሬ የዘራነውን ነውን ነገ አይቀርም ና ይሄኛውን አረም ቤተ ክርስቲያን መንቀል አለባት እና እስቲ ትኩረት በኮንፈረንስ ዙሪያ ና ለልጆች ትኩረት አለመሰጣቱ በጣም ብዙ የሚታይ ነው እውነት ነው በጣም የሚታይ ነው አልፎ አልፎ በምናዘጋጀው ኮንፈረንሶች እኛ ብዙ ኮንፈረንስ አናዘጋጅም እና ሌሎች ፍላየሮች ሳይ ልጆች ይጠበቃሉ ነው የሚለው ሌላው ቀርቶ ልጆች ለመማር እንኳን ሳይሆን እንደ ሌላ በቃ እንደ ውሾች እንደ ምናምን ልይ የሚጠብቅ ነው የሚባለው እና ይሄ በትክክል ካስተዋል ነው ምን ያህል ኦፖርቹኒቲ ነው ሚስ የምናደረገው እነዚህ ልጆች ከጥቂት አመት በኋላ ከእኛ ጋር የሉም ዛሬ ልንዘራባቸው የምንችለውን እድል መዝራት ታላቅ በረከት ነው በአንድ በኩል ግን አውቃለሁ ምን ያህል አድካሚ እንደሆነ ለዚህም ነው ብዙዎቹ በዚህ ውስጥ የማይካፈሉት ልጆችን ለእንደዚህ አይነት ኮንፈረንስ ለእነሱም ክፍል አዘጋጅቶ አስተማሪ አዘጋጅቶ እኛ እንዲ አይነት ነገር ስናዘጋጅ አስተማሪዎች እናዘጋጃለን ቪዲዮ እናዘጋጃለን ምግብም አብዛኛውን ጊዜ እኛ ቸርች ዝግጅት ከተዘጋጀ ከእንግዶች ከአባቶች ቀጥሎ ልጆች ናቸው ምግብ የሚያነሱት ኢምፖርታንሳቸውን እያዩ ማደግ አለባቸው እንደ ሁለተኛ ዜጋ የሆኑ በኋላ ግን ሲያድጉ እነሱን ሰዎች ኑ ብትላቸው ያላከበርከው ልይህ የማክበር እድል የለውም ጌታ ለዚህ እኮ ነው በአይሁድም ባህል ጊዜ ልጆችን የማስጠጋት ነገር አልነበረም ና አትከልክሏቸው ልጆች ወደ እኔ ይምጡ አለ ጌታ ስለዚህ ልጆች ቸርች ባጀት ውስጥ ትልቅ ስፍራ መያዝ አለባቸው ልጆች የቸርች ስትራቴጂክ ፕላን ውስጥ ስንይዝ ቺልድረን ኢቫንጀሊዝም ላይ ቺልድረን ዲሳይፕልሽፕ ላይ ትላልቅ እቅድ መያዝ አለብን ይሄ እንግዲህ ያልጀመራችሁ ካላችሁ ያው እግዚአብሔር ይርዳችሁ ትልቅ ትልቅ ሚሲንግ ፖይንት ነው ምክንያቱም እግዚአብሔር የእናንተንም ፍሬ ያበዛላችኋል ስራውም ይቀልላችኋል እኔ አርባአርብ ልጆችን አስተምራለሁ እና ሁለት ፕሮግራም አለኛ ቸርች እኔ ብዙ ጊዜ ልጆች ጋር ነው ሆነው በጣም ነው ደስ የሚለኝ ልጆች ማስተማር እንዴት ኮ ያደርጋሉ መሰለ ሀሌሉያ ብትልከ ሀሌሉያ የሚሉ ናቸው ለገባቸው ነገር የጨከኑ ናቸው እውነተኞች ናቸው ስለዚህ እነዚህን ዛሬ አምስት ዓመት የሆነ ልጅ የዛሬ አምስት ዓመት አስር አመቱ ሲሆን ጥሩ ጥሩ ክርስቲያን ማድረግ ይቻላል በእግዚአብሔር መንግስት አሁን ትላልቅ አገልጋዮች የምንላቸው ነ እነዶክተር ሄጊን ብታዋቸው በጣም ያን ጎነው ነው ጌታ ነው ያገኙት ያኔ የተዘራባቸው ዘር ነው ስለዚህ ዛሬ ብዙ አገልጋዮች ነው ሚስ የምናደረገው ልጆች ላ ዩንቨስት ባለ ማረጋችን በልጆች የእግዚአብሔር ጸጋ ሲገለጥ እውነተኞች ናቸው ለገንዘብ አያረጉትም ለጥቅም አያደርጉትም ቅኖች ናቸው እግዚአብሔር መር ይጠቀምባቸዋል ስለዚህ እኛንን ሚስ የምናደርገው ስለዚህ ቤተክርስቲያን ባጀቲንግ ውስጥ ፕላኒንግ ውስጥ ፕሮግራሞች ውስጥ አንደኛ ማድረግ ያለባት ልጆችን ነው ይሄን ግን ለማድረግ ቤተሰቦችን መጠየቅ አለባቸው ነኝ ማበረታታው ቤተሰቦችንም ጭምር ነው ምናልባት ጥያቄውን መልሰ ያለኛል በጣም ነው ማመሰግነው ግን እንደ ተጨማሪም ጥያቄ ቤተክርስቲያንና ሊደሮች መሪዎች መሪዎችና ወጣቶች አብሮ ማሳለፍ የለባቸውም ወይ ምሳሌያቸውን ህይወታቸው መስጠት የለባቸውም አሁን የምናየው ሊደሮቹ በትላልቅ ሰዎች ና በትላልቅ መድረኮች ነው እንጂ ታች ወርደው ከልጆቹ ጋር ከትውልድ ጋር ከወጣቶች ጋር አያሳልፉ ሁሉንም እያልኩኝ አይደለም ብዙ ቦታ ላይ አይታይም። ስለዚህ እንዴት ነው ትውልድ ሁላችን የምንተካካልን እኔ ስንሄድ የሚተካኝ ሰው መኖር አለበት እና እንዴት ነው ከወጣቶች ጋር እንዲያሳልፉ ምን ማድረግ አለባቸው እግዚአብሔር ይመስገን እግዚአብሔር ይመስገን እንግዲህ ይሄ ስቲል አሁንም ወደ ባህላችን ነው የሚሄደው እኛ ከልጅ ጋር አትጫወት ብዙ ነገሮች አሉ ያ እነዛ ባህሎች መጥተው ይዘውናል በቤተ ክርስቲያንም እንጂ እውነቴን ነው ዘ ታይም ሰው ሊያሳልፍ የሚችለው ከወጣቶች ጋር ነው ማለት አንድ የቤተ ክርስቲያን መሪ አባቶች ፓስተሮች ስንት ስራ አለባቸው ሁሌ ከወጣቶች ጋር ያሳልፋሉ ማለት አይደለም ግን ለወጣቶች የሚሰጡትን ጊዜ ወጣቶቹ በጣም ነው አፕሪሽት የሚያደርጉት እና ዛሬ ከአንድ ወጣት ጋር ወይ ከወጣቶች ጋር ስናሳልፍ የምናድነው የነገን ጥፋት ነው የነገን ጠባሳ ነው ስለዚህ ልጆች ላይ ቢያንስ እንደው ብዙ ወጣቶች ያሉባቸው ብዙ ፓስተሮች አሉ ከስንቱ ጋር ለምትሉ ምናልባት ሪኮመንዴሽኔ ሊያናግረኝ የሚፈልግ ሰው በሳምንት ውስጥ አንድ ቀን አለ ከጸሀፌ ጋር ወይም ደግሞ እኔ ጋር ስኬጁል ውሰድ ብሎ እነሱን ራሱ ማበረታታት ይቻላል አሁን እኔ እንደምለው ከሁሉም ወጣት ጋር ጊዜ ማሳለፍ አይቻልም ግን በኮንፈረንሳቸው በጸሎት አዳራቸው በፕሮግራሞቻቸው ላይ ደግሞ መገኘት የበለጠ ደስታን ይሰጣቸዋል እና ይሄ ተለምኖ ሰው ተገፍቶ የሚያደርገው ነገር ሳይሆን ትውልድን አይቶ የሚያደርገው ነገር ነው ሰው የማይጸጸትበት ነገር ቢኖር ከልጆች ጋር የሚያሳልፈው ጊዜ ምክንያቱም ግልጽ ናቸው ከጀርባ ሆነው የሚናገሩት ነገር የለም ጥያቄ ይነግሩሃል ማንነትህን ይነግሩሃል አንድ አባት አሉ ከልጆች ጋር በጣም ጊዜ ማሳለፍ ይወዳሉ እና ምን ይሉኛል ከእነሱ ጋር ስውል ነው ወጣትነት የሚሰማኝ ይላሉ ኤነርጃይዝ ያደርጉሃል እኮ አብረሃቸው መኖርህም እና ይህንን ማድረግ መችስ እንኳን እኛ የሀገር ትላልቅ መሪዎችም ያደርጉታል አሁን አዲሱ ጠቅላይ ሚኒስቴራችን ከወጣቶች ጋር ያሳልፋሉ ይሸልማሉ በሳቸውም ህይወት ውስጥ አሻራ የተውባቸውም ብዙ ሰዎች ሲናገሩ በወጣትነታቸውን አሻራ የተውባቸው ስለዚህ ዛሬ የሚቀጥለው ሀገር መሪ ላይ ሊሆን ይችላል አሻራ የምንተወ ማለት በጣም ቆንጆ አርስቶችን መልእክቶችን እያስተላለፍክ ነው እግዚአብሔር ባርክ በጣም ነው ደስ ያለኝ በመገኘት የመጨረሻውን ጥያቄ ይጠይቀሃለውን ዋናው ናው ለስፕሪንግ አር ባይብል ቱ ቸርች ሙቭመንት መጽሐፍ ቅዱሳችንን ወደ ቤተ ክርስቲያን ይዘን እንምጣ ከዛ እንክፈተው የሚለው ስቴጅ ላይ ነው አሁን እያወራን ያለ ነው እና የመጀመሪያ እንክፈተው በሚለው ላይ ቤተሰቦች ቤተ ክርስቲያን ሁሉም ምእመን ዴሊ ዲቮሽን በየቀኑ መጽሐፍ ቅዱስ እንዲያነቡ እንዲጸልዩ ያበረታታል ይሄ መንት ያበረታታል ና አሁን እያደረግን ያለ ነው ዴሊ ዲቮሽን በየቦታው እንዲኖር በየቤተ እንዲኖር ማበረታታት ነው አንዳንዶቹም ስልክ ሰተናል በነፃ ነው ማግኘት የሚችሉት ቀን አውር ዴሊ የሚል የቀኑ የሚነበቡ ንባቦች አሉ ከመጽሐፍ ቅዱስ ጋር የወጡ ናቸው ቀላሎች ናቸው ሰዎች እንዲያነቡ እናበረታታል ነው በዛ ነው ያህል ደግሞ የህፃናትም አለ አሁን ቅድም ስናነሳ የነበረው ሊደሮች ከወጣቶች ጋር እንዴት ያሳልፉ ነው አሁን ደግሞ ቤተሰቦች ከልጆቻቸው ጋር እንዴት አድርገው ባልና ሚስቶች ወይም እናት ወይ አባት አብረ ሆነው ከልጆቻቸው ጋር እንዴት መጽሐፍ ቅዱሳቸውን ይክፈቱ አንዳንድ ጊዜ ለአንዳንዶች አስቸጋሪ ሊሆን ይችላል መክፈት እንዴት እንክፈት አናቀውም ምን አይነት ማቴሪያል እንጠቀም የሚሉ ና ይሄ ሙቭመንት ያበረታታል ና ከቴክኖሎጂውም አንጻር ዲስካሬጅ እያደረግን አይደለም ቴክኖሎጂውን ግን በአግባቡ መጠቀም አለብን የተሰጠን ቴክኖሎጂ የሚል ነው እንደ ባለፉት ጊዜያቶች ላይ የተለያዩ ሊደሮችን ስናነጋግር ያነሳ ናቸው ምንድ ነው በአንዳንድ ዲጂታል ባይብሎች ላይ መጽሐፍ ቅዱስ የተቆረጠ 150 ምዕራፎች የሌሉት አንዳንዱ የተጨመረ አንዳንዱ የተደብላለቁ አብሶች አሉ ቤተክርስቲያንም አዌርነስ መፍጠር አለባት ቤተሰብም ይህንን ማወቅ አለበት ስልክ ሰጥቶ ከስልክ ላይ መጽሐፍ ቅዱሳቸውን ክፈቱ እና በዚህ ላይም አንስተን ነበር ባለፈው ባላደራ ነው የሚለው ላይ አሁን ግን ሌሎችም እያነሳን እንወያያለን ግን አሁን መጽሐፍ ቅዱስን እንዴት ነው ቤት ውስጥ መክፈት የሚቻለው ከልጆች ጋር ምናልባት ይሄ በጣም ለወጣቶች ዋናው አንገብጋቢው ጥያቄ ይመስለኛል ብዙ ቤተሰቦች የኢትዮጵያን ቤተሰቦች የልጆቻቸውን ደህንነት በጣም የሚጠነቀቁ የሚያሳስባቸው ናቸው እና በሮቻቸውን በሶስት በአራት መቀርቀሪያ ነው የሚቀረቀሩት ከዛ በኋላ ግን መኝታ ቤቶቻቸው ውስጥ የመጨረሻውን አለምን በሙሉ ከነ ሀጢአቷ በቃ የመጨረሻ የአለም መስኮት የሆነውን ስልክ ይሰጧቸዋል እና ያ ስልክ ኢንተርኔት ማለት በቃ ማንኛውንም ነገር ከህጻነታቸው ጀምሮ በክፋት ሊያስተምራቸው የሚችል በአግባቡ ከሆነ በመልካምም ሊያስተምር የሚችል ግን ብዙ ክፋት የተለቀቀበት ቦታ ነው ያቺ ትንሽ ስልክ የዓለም መስኮት ነች በዛ ውስጥ የማይገባ ቆሻሻ የለም። ስለዚህ ስልጣኔ አይደለም ልጆቻችንን አሳልፈን ለክፉ እንደ መስጠት ነው በመጫወቻ አማካይነት ነው አሁን ወንድ ለወንድ በካርቶን ያስተምሯቸው ትናንሽ ልጆችን ከዛ በኋላ ደግሞ ስለ ትዳር ስለ ፍቅር ህይወት ከመጽሐፍ ቅዱስ እጅግ የተቃረንን ነገር የሚያስተምሯቸው በትናንሽ በማይገቡ ፊልሞች ነው ጾታቸውን በተመለከተ እግዚአብሔር ወንድና ሴት አድርጎ ፈጠራቸው ይላል ወስ ነው ግን እዚህ ደግሞ ወስን ማንህ አንተ የሚለውን በዛች ትንሽ ቀዳዳ መስኮት ነው የሚያስተምሯቸው ስለዚህ ለልጆቻችን ስልክ መስጠት እነዚህን ኢንተርኔት ያለውን ነገር በሙሉ አጠቃላይን መስጠት ሳናውቅ ልጆቻችንን ማጥፋት ነው ባለፈው አንድ የእግዚአብሔር ሰው ሲናገር እና ለልጆች ሴልፎን ወይም ኢንተርኔትን መስጠት በመኝታ ቤታቸው ውስጥ የከተማውን ቆሻሻ ቱቦ እንደ መልቀቅ ነው አለ በጣም ነው ልቤን የነካኝ ስለዚህ ልጆቻችንን ገንዘብ ከፍለን አንድ ሺህ ብር አውጥተን አምስት መቶ ብር አውጥተን እንደገና በቤታቸው ደግሞ የአለም ሁሉ ነገር የሚገባበትን ከዛ ልጆቻችንን እነዚህ ሰዎች ያስተምሯቸውና እኛ ግን አንድ ቀን ዘራፍ እንላለን ኬት ተማርሽው ኬተማ ሰው መናቅ እናትን አለማክበር ተማሪ። እግዚአብሔርን መድፈር ኬትተማርኪ እንላለን ከዚህ ከሰጠናቸው ትምህርት ቤቶች በሴልፎን በኢንተርኔት ከሚገባ ክፋት ስለዚህ እውቀት በጣም ከሚያስፈልገን ነገር ውስጥ አንዱ ፓረንቲንግ የዘመኑን ክፋት ማወቅ ነው በዚህ ዘመን ፓረንቲንግ ማለት ወላይነት ከፍተኛ ሀላፊነት ነው ድሮ እኛ ኳስ ተጫውተን ለሊት ሲመጣ ወደ ቤት እንገባለን ዛሬ ልጆች በቤት ውስጥ ሆነው ከቤት ይጠፋሉ የሉ አንዳንዶቹ ደግሞ በመጫወቻ ላይ ሲታኮሱ ሀያ ሰአት ይደነዝዛሉ በቅርብ አንድ ጥናት ሰምቼ በጣም ነው የገረመኝ ይሄ የተኩስ ምናምን የሚጫወቱ ልጆች ኢንቴሊጀንት እንዳይሆኑ ክሪቲካል ቲንከር አያረጋቸውም ምክንያቱም ሪስፖንድ ነው በቃ ተኩስ በለው ምን በሚል ነው እንጂ አናላይዝ የሚያረግ ክሪቲካል ቲንኪንግ አሁን ቼዝ ጨዋታ ብታስተምራቸው ማሰብ ይችላሉ ስቴፖችን ማሰብ ይችላሉ የተለያየ ነገር እንደዚህ አይነት ጨዋታዎቹ ግን የማደንዘዝ ነው በቃ ዝም ብሎ ያለ ሀሳብ ሲሯሯጡ ነው የሚውሉት ብዙ ነገር ጎጂ እንደሆነ እየተረጋገጠ ነው ግን ቤተሰብን ለትንሽ ጊዜ አደብ ስለሚያስገዛልን በቃ ልጆቹን እዛ ሰጥተን አንዳንድ ቤተሰብም ደግሞ ልጆች መኝታ ቤት ቲቪ ይገባል ይሄም በጣም ትልቅ ጥፋት ነው ቤተሰብን እግዚአብሔር የሰጠን አንደኛና ዋናው ህብረት እንድናደርግ ነው አብረን እንድንጫወት ስለ ትምህርት ቤታቸው እንድንነጋገር የዚህ ዘመን ቲኔጀሮች አያወሩም የሚለውን ተቀብለን አክሴፕት አድርገነዋል ያወራሉ ስልክ ካልተሰጣቸው ያወራሉ መኝታ ቤት መቆለፍ ካልተፈቀደላቸው ያወራሉ የራሳቸውን መንግስት በቤተሰብ ውስጥ እንዲመሰርቱ ካልተፈቀደላቸው ስለዚህ አንድ ነገር ልበላችሁና ልጨርስ በጣም ሰፊ ነገርም ቢሆን ችልድረን ሳይኮሎጂ ምሁራን እንደሚናገሩት በእያንዳንዱ ልጅ እስከ አምስት አመት እስኪሆነው ድረስ ፊፍቲ ፐርሰንት ቫሊዩን እሴቶችን ያከማቻል አንድ ልጅ እስከ አምስት አመቱ ድረስ ሀምሳ ፐርሰንት አስተሳሰቡ ይቀረጻል ውሸት ጥቅም አለው የለውም ስቸገር ልዋሽ አልዋሽ ልደብቅ አልደብቅ ላካፍል አላካፍል ትሁት ልሁን አልሁን የሚሉትን እሴቶችን ቫሊዎችን አንድ ህጻን ልጅ ባምሮ የሚያከማቸው 5 ፐርሰንቱን እስከ አምስት አመቱ ነው ስለዚህ በዚህ ወርቃማ ጊዜ ነው እኛ ልንዘራባቸው ሳሆን ሌሎች ሊዘሩባቸው አሳልፈን የምንሰጣቸው ና እዚህ ውስጥ ግን ባይብል ትልቁ ትልቁ ሪሶርስ መሆን አለበት በቴሌቪዥንም ማረ ካልፈለጋችሁ ብዙ የባይብል ፕሮግራሞች አሉ ልጆቻችን መዝሙር እያዩ የሚያድጉበት ባይብል ስቶሪ እያዩ የሚያድጉበት መጽሐፍ ቅዱስን በቲቪ እየተተረከ የሚሰሙበት ስለዚህ ሪሶርስም ሞልቷችኋል ሙሉ ሲንግል ማያም ቅድም ዳኒ ሲል ነበር ሲንግል ማያም ሆናችሁ ብዙ የምትዋከቡ አላችሁ ሁሌ ጊዜያችሁን ለልጆቻችሁ ልትሰጡ አትችሉም ግን ሪሶርሶች አሉ ቅድም ወንድ ያነሳው አሁን ፋሚሊ ዳት ወይም ደሞ ፎከሶን ዘ ፋሚሊ ዳት ኦርግ ገብታችሁ ብታዩ ብዙ ሪሶርሶች አሉ ስለዚህ እንደ እግዚአብሔር ሀሳብ በሆነ መንገድ ልጆቻችንን ማሳደግ ከጸጸት ያድነናል በልጆቻችን እግዚአብሔር ሊሰራ ያሰበውን አይተን እግዚአብሔርን እንድናመሰግን ያደርገናል ለዚህ ሁሉ መድኒቱ ብዙ የአሜሪካ መሪዎች እንዳሉት ያለ መጽሐፍ ቅዱስ አገር ማስተዳደር አይቻልም ያለ መጽሐፍ ቅዱስ ቤተሰብ መምራት አይቻልም ያለ መጽሐፍ ቅዱስ ህይወት መምራት አይቻልም ያለ ቃሉ ሰው ሰው መሆን አይችልም ስለዚህ ይሄ ይዘራባቸው አንድ ምስክርነት መስክር የለ ጨርስ ማቃቸው ቅዱሳን አሉና በኋላ ልጆቻቸው ቲኔጀር ሲደርሱ አንዳንድ ቻሌንጅ ገጠማቸው ና ከቤት ወጡ በጣም የሚገርመው ግን አሁን ተመልሰው በጣም አገልጋዮች ናቸው ምን እንደመለሳቸው ሲነግሩኝ እናቴ የምታነብልኝ የባይብል ታሪኮች ከቤት ወጥቼ ሁሌ ወደ አእምሮ የመጣ ነው እናት ታነባለች ሁሉ ላይ በቃ መጽሐፍ ቅዱስ እግዚአብሔር እንዲህ ይላል ዮሴፍ ታሪክ ነው ያንን ግን ይግባቸው አይግባቸው እናት አታቅም ዛሬ መጽሐፍ ቅዱስን ስታነቡላቸው የተረዱ ላይ መስላችሁ ይችላል ግን የእግዚአብሔር ቃል ነው መልህቅ ነው በልባቸው ውስጥ ይታተማል ያኔ ዳዊት እንዳለ አቤቱ ባሪያ እንዳልበድልህ ቃልህን በልቤ ሰወርኩ እንዳለ ይሄ ቃል በልባቸው ይታሰራል ክርስቲያን በእግዚአብሔር ቃል በጸሎት ልጆቹን ሲያሳድግ ልጆቹ የትም እስከማይሄዱ ድረስ እግዚአብሔር ይጠብቃል ብዙ የኢትዮጵያ ቤተሰቦች ለልጆቻችሁ መልካም ነው የምትመኙት አሜሪካ ድረስ የተሰደዳችሁ ትላልቅ ስራ ለልጆቻችሁ ነው ልጅን ግን ከዚህ ውጪ ሰው ማድረግ አይቻለ ልጄ ሰለሞን ሰውሁን በርታ አለው ዳዊት በሞት አልጋው ላይ ሆነ ሰውሁን ብሎ ያለው ትልቁ ቃል ምንድ ነው ቃሌን ጠብቅ ትእዛዜን ፈጽም ስለዚህ ልጆቻችሁ ሰው እንዲሆኑ ከፈለጋችሁ ልጆቻችሁ እንዲበረቱ ከፈለጋችሁ ከማለዳ ጀምሮ ከወተት እኩል ይህን ልትግቷቸው ይገባል ይሄ የሰው ፍልስፍና አደለም የዘላለም አምላክ እግዚአብሔር ፍልስፍና ነው ስለ ብዙ የእግዚአብሔር ሰዎች ስለ ነ ጢሞቴዎስ የተመሰከረው በናት ባያት የእግዚአብሔርን ቃል በሚገባ ተምረሃል ነው ዛሬም እናቶች አባቶች ይህንን የእግዚአብሔርን ቃል ልጆቻችን እናስተምራቸው እንግዲህ እንደ እናንተም መጽሐፍ ቅዱሳችንን ወደ ቤታችን እንመልስ ማለት ወዳለሁ በጣም አመሰግናለሁ ዳኒ ስለጋበዝከኝ ተመልካቾቻችን በጣም ነው የምናመሰግነው ፓስተር ወርቁ ጊዜህን ሰተ እዚህ ስለመጣ እግዚአብሔር ባርክ እንላለን በሚቀጥለው ደግሞ የተለያዩ እንግዳዎችን ይዘን እንቀርባለን ለስፕሪንግ አር ባይብል ቱ መጽሐፍ ቅዱሳችንን ወደ ቤተ ክርስቲያን ይዘን እንምጣ የሚለው እንክፈተው እንውደደው እንኑረው እናካፍለው የሚለው ሙቭመንት እንቅስቃሴ በወንጌል የማያፍሩ እውነተኛ ደቀ መዛሙርት በጽድቅ ለመኖር የሚወስኑ ከንግግራቸው በላይ ስራቸው የሚመሰክርላቸው ልጆችን ወጣቶችን ትውልዶችን ማፍራት የቤተሰብ የቤተ ክርስቲያን አንደኛው ድርሻዋ ነው ስለዚህ ይሄ ሙቭመንት ቤተ ክርስቲያንን ቤተሰብን የሚያበረታታ ና እና በወንጌል እንዳያፍሩ መጽሐፍ ቅዱስ መያዝ የሚያስኮራ ነው እንጂ የሚያሳፍር አይደለም የሚለውን ሜሴጅ ለማስተላለፍ ነው ስለተከታተላችሁን እግዚአብሔር ባርካችሁ ወርቆ እጅግ አርግ ያመሰግናለሁ ባርክ እኔም በጣም አመሰግናለሁ የወንድ ያለህን ለማግኘት ወይም ደግሞ ስለ አገልግሎታችንም ለማወቅ ከፈለጉ ፌስቡክ አካውንት የወንድ ያለህ ፔጅ አለን በዛ ወይም ደግሞ በራሴ ፐርሰናል አካውንት ወርቁ ለገሰ ቢሉ ሙሉ መረጃ ማግኘት ይችላሉ ጌታ ቢፈቅድ በቅርብ ደግሞ ኢትዮጵያ እናሳትመዋለን አግኝተው እንዲጠቀሙበት ምኞቴ ነው አንተንም አገልግሎትህንም ይሄ ሙቭመንት ትልቅ ነው እግዚአብሔር እያሳደገው ነው እና በርታ እግዚአብሔር ይባርክ ማለት ወዳለ እኔም አመሰግናለሁ በነገራችን ላይ የወንድ ያለ የሚለውን አንብቢዋለሁ በጣም በጣም ግሩ መጽሐፍ ነው አባትነት ሊደርነት እናትነት ሁሉንም ያጠቃልል ነው እኔም ገዝተው ሁሉም ሰው እንዲያነቡ አለው እግዚአብሔር ይባርካቸው